ስሜ ሰላም ይባላል። ብቻዬን ልደቴን ላከብር ነው። ቆይ ግን እና ተወልደ ነው እንዴ? ምን አቃለው በቅላ ነው? በብዙ ይሄን ካንቻል ደግሞ Nobody cares about my happiness. የቀረበው ሁሌ ደም ሹፍ የምግብ መጨረሻ ነው። የምግብ መጀመሪያው ጻጫ ጣብት ያለው ሹካስተን ቢላፎች ተብለን በለው ስጠ። አረ ብሩኬ ቀበሎች እኮ ስለኛ አይደለም መስከሰለቻቸው። ከስንቱ የአውሮፓ ሀገራት እየሄዱ በሚሊየን በትሪሊየን እየተበደሩ ስቀቱ እንዴት አርጓቸው ይሆን? ወይ አፍሪካዬ እኔ ስቀ ቀለበል እንዴ ጭራሽ ካንተ ይባስ ቂጧን ይጣልሽ ጅሩይ ከኔ ዘብይ ይመጣው። አይ ማማ ጭ አሁን ጦርነት አይነሳም ጦርነት ቢነሳ ይሄን ልብ ነው ይዘን እንዋቀው ይገም እንደነው ስራ ከቃ ከፖፖን ጀምራለን ከገንዘብ ከአምስት ሳንቲም ጀምረን መንግስት ራሱ ፍትሃዊ ያብት ክፍፍል ብሎ ነው የሚሰማው። ለቀም ተቀም ያለው ምዛችሁቱ ምኖር ለሰው አገኝ ወደደች ወደዳት አንተ ተብሳንች ተብስ ተባብለው በሳምንቱ አንተ ብስብሳንች ብስብስ ከሚባባሉ ፍቅረኛዎች ሰውራችሁ አሜን። ተሳይ አብደሽ መሆን አለበት እኮ ደምጣ ምስኪን እኮ ነች ትችላለህ። እና ተፈቅ ኮፈር የሚያስፈልግ ማን ፈልገው የዘመድ ቤት ቆል ይሁና ማን ለሳንቲ ታው ታሪክ ተቀየረ ታው ደናኑ። አዲስ ፊልም ይመችሽ የአራዳ ልጅ ቁጥር 2 ስሜ ሰላም ይባላል። ብቻዬን ልደቴን ላከብር ነው። ይከብራል ቆይ ግን እና ተወልደ ነው እንዴ? ምን አቃለው በቅለሙ ይመችሽ የአራዳ ልጅ ቁጥር 2 አሁን ጦርነት አይነሳም ጦርነት ቢነሳ ይሄን ልብ ነው የምንዋቀው ይገም ነው ስራ ከቃ ከፖፖን ጀምራለን ከገንዘብ ከአምስት ሳንቲም ጀምረን በሁሉም ሲኒማ ቤቶች መታየቱን ቀጥሏል። ደራሲና ዳይሬክተር ብሩክ ታምሩ ታው ታሪክ ተቀየረ ይመችሽ የአራዳ ልጅ ቁጥር 2 ስሜ ሰላም ይባላል። ብቻዬን ልደቴን ላከብር ነው። ይከብራል ቆይ ግን እና ተወልደ ነው እንዴ? ምን አቃለው በቅላ ነው? በብዙ ይሄን ካንቻል ደግሞ Nobody cares about my happiness. የቀረበው ሁሌ ደም ሹፍ የምግብ መጨረሻ ነው። የምግብ መጀመሪያው ጻጫ ጣብት ያለው ሹካስተን ቢላፎች ተብለን በለው ስጠ። አረ ብሩኬ ቀበሎች እኮ ስለኛ አይደለም መስከሰለቻቸው። ከስንቱ የአውሮፓ ሀገራት እየሄዱ በሚሊየን በትሪሊየን እየተበደሩ ስቀቱ እንዴት አርጓቸው ይሆን? ወይ አፍሪካዬ እኔ ስቀ ቀለበል ራሽ ካንተ ይባስ ቂጧን ይጣልሽ ጅሩይ ከኔ ዘብይ ይመጣው። አይ ማማ ጭ አሁን ጦርነት አይነሳም ጦርነት ቢነሳ ይሄን ልብ ነው ይዘን እንዋቀው ይገም እንደነው ስራ ከቃ ከፖፖን ጀምራለን ከገንዘብ ከአምስት ሳንቲም ጀምረን መንግስት ራሱ ፍትሃዊ ያብት ክፍፍል ብሎ ነው የሚሰማው። ለቀም ተቀም ያለው ምዛችሁቱ ምኖር ለሰው አገኝ ወደደች ወደዳት አንተ ተብሳንች ተብስ ተባብለው በሳምንቱ አንተ ብስብሳንች ብስብስ ከሚባባሉ ፍቅረኛዎች ሰውራችሁ አሜን። ተሳይ አብደሽ መሆን አለበት እኮ ደምጣ ምስኪን እኮ ነች ትችላለህ። እና ተፈቅ ኮፈር የሚያስፈልግ ማን ፈልገው የዘመድ ቤት ቆል ይሁና ማን ለሳንቲ ታው ታሪክ ተቀየረ ታው